سلام للنانتي هنا وريو دانيال جيتاتشو كلندن نين لمن داغمين ياما ولد أسفل لغا بميل يجمر نو تتنان تنان جمرو دغمو يالو نگر يكزابير منغست بميلو ياسكمت مو نگر عالا يي يكزابير منغست بيو تاچن وست لكو مينا يمي چاوتن سلزيهم تنان تنان سنن ناگر ينبارو نگر من دن نو بلن سنن ملكت يكزابير منغست ك የእግዚአብሔር መንግስትና መንግስተ ሰማያት ምድናቸው የተለያዩ ናቸው ብለን የነበር ያቆምኩት ስለዚህም ከዛ ቀጥላለሁ የእግዚአብሔር መንግስትና መንግስተ ሰማያት ሁለቱ የተለያዩ ናቸው ደግሜ ነግራለሁ የእግዚአብሔር መንግስትና መንግስተ ሰማያት ሁለቱ የተለያዩ ናቸው የእግዚአብሔር መንግስት ማለት የመንግስተ ሰማያት ነጸብራቅ ነው ወይም ደግሞ እዚህ ምድር ላይ የምትሰራ የእግዚአብሔር መንግስት ሆና የምትሰራ የእግዚአብሔር ግን ሙሉ መንግስተ ሰማያት ማለት ሙሉውን እግዚአብሔር ተቆጣጥሮት የሚሰራው በሙሉ እዛ ቦታ ላይ ያለ ነው ነገር ግን በዚህ ምድር ላይ ግን በዚህ ክፉ መሆነው ምድር ላይ የእግዚአብሔር መንግስት ግን ራሷ መንግስት አድርጋ እዚህ ምድር ላይ መጣ እየሰራች ያለች ናት ይያልኩ ነው ያለው ስለዚህ አሁን ወደዚህ በቀለለው መልክ እንመልከት ለምሳሌ የአሜሪካን ኤምባሲ የሚባል ኢትዮጵያ ውስጥ አለ የአሜሪካን ኤምባሲ ኢትዮጵያ ውስጥ ስላለ በአሜሪካን ኤምባሲ ውስጥ ማለት እዛ አሜሪካን ኤምባሲ ልክ አሜሪካን አገር ባለው ስታንዳርድ ነው የሚኖሩት ለምሳሌ ዘበኛ እንኳን ሲቀጥሩ የሚቀጥሩት ዘበኛውን አሜሪካን አገር በሚቀጠሩ የዘበኝነት ፕራይስ ነው ለምሳሌ እንበል ኢትዮጵያ አገር ላይ አንድ ዘበኛ በወር የሚከፈለው እንበልና 1000 የኢትዮጵያ ብር ነው እንበል ነገር ግን ወደ አሜሪካን ኤምባሲ ዘበኝነት ቢቀጠር ያው ሰውዬ የአሜሪካን ኤምባሲ ቢቀጠር ኢትዮጵያዊ ሲቲዝን ሆኖ እንኳን የአሜሪካን ኤምባሲ ላይ ቢቀጠር ወዲያውኑ የሚከፈለው ነገር በሰዓት ይሆናል ሰዓት ለምሳሌ በሰዓት 9 ብር ከሆነ $9 ከሆነ ሴኩሪቲ የሚከፈለው $9 ሲባዛ በ20 ይሆንና እንግዲህ ወይ $10ን በለው ለእንትን ሲሆን $10 ሲባዛ በ20 200 ብር በሰዓት ይከፈለዋል ስለዚህ ይህ ሰውዬ የሚከፈለው የሚሰራውን ያህል ቢሆን እንበልና 15000 20000 የኢትዮጵያ ብር ይከፈለዋል የኢትዮጵያ መንግስት ደግሞ ይያይና ለምንድነው 20000 ብር ለአንድ ዘበኛ የምትከፍሉት ምክንያቱም ያውጣ ነው የዘበኛ ደሞዝ ዋጋ 1000 ብር ነው ቢል ኖ እኛ አይቀጠር ነው በአሜሪካ ስታንዳርድ ነው ማለት ስለዚህ እዛው ኢትዮጵያ ምድር ላይ እየሰራ የአሜሪካን ኤምባሲው መጥቶ በመተከሉ ብቻ የአሜሪካንን የስርዓትና ህጉን መሰረት በሰዓት የሚከፈለውን ዋጋ በኢትዮጵያ ተመን ተደርጎ ይከፈለዋል ያ ሰውዬ የሚከፈለው ደሞዙ ሙሉ በዶላር ነው ስለዚህ በዶላር የሚከፈለው የትኛው በዛኛው ስታንዳርድ ያለ ነው አሁንም ደግሞ የእግዚአብሔር መንግስት ልክ እንደዚህ ሆነው ስልጣኗ አይሏ አቅሟ ሁሉ ነገር እንዳለ ነው ለምን ሲባል የእግዚአብሔር መንግስት የሚሰራው የመጣው ከመንግስተ ሰማያት ባለው የነጸብራቅ ሲስተም ነው የነጸብራቅ ሲስተም ነው እስቲ በሌላ መለካከት እንመልከተው ለምሳሌ አንድ ጊዜ ማለት ልጆች ሆነን የደርግ ሲወድቅ ጣሊያን ኤምባሲ ተስፋይ ምናምን የሚባሉ ሰዎች ሶስት ሰዎች ጀነራል የኢትዮጵያ መሪ የነበሩ ወደ ልክ ኢያዲክ ሲገባ እነሱ ወደ ጣሊያን ኤምባሲ ገቡ ጣሊያን ኤምባሲ ገቡና አልወጡም ነበር ስለዚህ የጣሊያን ኤምባሲ ውስጥ ለተቀመጡ ጣሊያን አገር እንዳሉ ናቸው የሚታወቁት እንጂ ኢትዮጵያ ምድር ላይ እንዳሉ አይደለም የሚታወቁት ስለዚህ ምን ሆነ የኢያዲክ መንግስት ገብቶ አፈጥቶ አላሰራቸው ወይ ማልገደላቸው ወይም ደግሞ ቅጣት ብሎ በእነሱ ላይ ምንም ነገር መወሰንም አይችልም ለምን ሲባል ሰዎቹ ያሉት ከዛ ከኢትዮጵያው ምድር ላይ ቢሆኑም ነገር ግን ጣሊያን ኤምባሲውስ ገብተው ስለተቀመጡ የጣሊያን አገር መንግስት ነው የሚያስተዳድረው እንጂ የኢትዮጵያ መንግስት አያስተዳድረውም ያንን የጣሊያን ኤምባሲ ግቢን የሚያስተዳድረው የኢትዮጵያ መንግስት አይደለም የሚያስተዳድረው የማን መንግስት ነው ሲባል የጣሊያን መንግስት ነው ኤምባሲው ሜቢ የኢትዮጵያ ምድር ላይ ይሆናል ያረፈው አዲስ አበባ ውስጥ የኢትዮጵያ ምድር ላይ ይሆናል ያረፈው ያ መሬቱ ላይ ስላረፈ የኢትዮጵያ መንግስት አስተዳድራለው ቢል አይችልም ምክንያቱም ኤምባሲው አንድ ጊዜ ወስኗል ለምሳሌ የለም የጣሊያን ኤምባሲ ከዚህ ሀገር መውጣት አለባችሁ ቢል የጣሊያን ኤምባሲ ካላቸው ማለት መሬታቸው ካረፈበት ሰው ይሁን እንስሳ ይሁን የትኛውም ይሁን ማናቸውም እዛ ግቢ ውስጥ የገባውን ነገር ይዞ መውጣትና መውሰድ መብታቸው ነው ምክንያቱም መንግስታቸው መሬቱ የኔ ነው ብሎ ነው የሚያምነው ኃይሉ የኔ ነው ብርታቱ የኔ ነው የጣሊያን መንግስት ነው መተዳደሪያው ደንቡ ወታደር ያለው የጣሊያን ወታደር ነው ነገር ግን የኢትዮጵያ መሬት ላይ ነው ግን ኤምባሲው ያለው
ነገር ግን በሙሉ የሚተዳደረው ጀቱ ምናምኑ ምናምኑ የጣሊያን መንግስት ያላት ፓወር ነው አሁን በኢትዮጵያ ምድር ላይ ይሰራ የነበረው ስለዚህም የጣሊያን መንግስት በኤምባሲ በጣሊያን መንግስት ጋር ያለው ነጸብራቅ ሆኖ ይታያል ማለት ነው ኤምባሲው የነጸብራቅ ነው የምን የጣሊያኑ አገር መንግስት ስለዚህም ልክ እንደዛው መንግስተ ሰማያትም ደግሞ ያለው ማናቸው ነገር ወደዚህ ምድር አምጥቶ በአንተ ውስጥ አንተ ደግሞ ግባና ኑር አለ እዚው ምድር ላይ ያለክ ተጠብቀ መኖር ትችላለህ እዚው ምድር ላይ ያለክ ተነስተ መኖር ትችላለህ እዚህ ምድር ላይ ያለ ከፍታን ይዘ መኖር ትችላለህ እዚህ ምድር ላይ ያለ በመንፈሳዊ ነገር ልክ መንግስተ ሰማያት እንዳለው የህይወት ሲስተም መኖር ትችላለህ እመረን ትችላለህ ምክንያቱም የእግዚአብሔር መንግስት ነው የሚሰራው መንግስቱ ነው ኃይል የሚያደርገው መንግስቱ ነው ድልን የሚያደርገው መንግስቱ ነው ፍጻሜን የሚያመጣል የመንግስቱ ህይወት ነው ወደ አንተ የመጣው ስለዚህ ያ የመንግስቱ ህይወት እንዴት አድርገው ወደ ራስህ ውስጥ አስገብተ መስራት እንደምትችል ነው ኒቆዲሞስን የነገረው ስለዚህ የእግዚአብሔር መንግስት የሚባላል እንደ ድሮ አይደለም አሁን የእግዚአብሔር መንግስት ወደዚህ ምድር መጣለች ስለዚህም የእግዚአብሔር መንግስት ውስጥ መጠቀም ትችላለህ ስለዚህ መንግስተ ሰማያትና የእግዚአብሔር መንግስት ምንም እንኳን የመንግስተ ሰማያት ነጸብራቅ የእግዚአብሔር መንግስት ነጸብራቅ ብትሆንም የመንግስተ ሰማያት አንተ በዛ በመንግስተ ሰማያት ውስጥ ያለውን የህይወት ዘይቤ ግን እዚያም ጥተው መኖር ትችላለህ ልክ እንደ ኤምባሲው ያለውን የህይወት ሲስተም መጠቀም ትችላለህ የእግዚአብሔር መንግስት ነዋ የመንግስቱ ህይወት ነው ባንተ የሚሰራው ስለዚህም አንተ የመንግስቱ ህይወት ስላለ እባብና ጊንጡን ትረግጡት ዘንድ በጠላት ኃይል ላይ ሁሉ ስልጣን ሰጥቻቸዋለሁ ሲል በመንግስቱ ውስጥ ነው ያለው ከዚህ በኋላ ክፉ አይነካቸውም ሲል ምን ማለት ነው በመንግስቱ ውስጥ ነው ያለው ከዚህ በኋላ መቅሰፍት ወደ ቤት አይገባም ሲል በመንግስቱ ውስጥ ነው ያለው ስለዚህ የመንግስቱ ህይወት ነው አንተን የሚያነሳ መንግስት የተባለ ህይወት አለው ስለዚህ ዳግመኛ መወለድ ያስፈልገበት ምክንያቱ ምንድነው ዳግም ከተወለድክ በኋላ ያስፈልገው ምክንያቱ ምንድነው ወደ መንግስቱ የህይወት ሲስተም ትገባ ዘንድ ነው እግዚአብሔር ሐሳብ ስለዚህ ያ መንግስት ላይ እንዲገባ ነው እግዚአብሔር የነገረው ለማን ለኒቆዲሞስ የነገረው ከውሃና ከመንፈስ በመወለድ ወደዛው መምጣት ትችላለህ ወደዛው መግባት ትችላለህ ብሎ ሲመለከት እናያለን ኢየሱስም መለሰ አለ ቁጥር 5 ላይ ስንመለከት ኢየሱስም መለሰ እንዲህ ሲል እውነት እውነት እላለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ወደ እግዚአብሔር መንግስት መንግስተ ሰማያት አላለም ወደ እግዚአብሔር መንግስት አሁን ልዩነቱ እንዳለው ገብቷል የእግዚአብሔር መንግስት የሚባል አለ መንግስተ ሰማያት የሚባለው ነገር አለ ወደ እግዚአብሔር መንግስት ውስጥ የሚያስገባ ነገር ቢኖር አሁን ላለችው የእግዚአብሔር መንግስት ውስጥ መኖር እንድትችል የሚያደርግ ነገር ቢኖር ዳግመኛ መወለድ ያስፈልጋል ዳግመኛ መወለድ ያስፈልጋል ይሄ ሰውን ሲናገረው ኢየሱስ የተናገረው እንመልከተው ከስጋና ከስጋ የተወለደ ስጋ ነው ከመንፈስ የተወለደ መንፈስ ነው ወደ መንግስቱ ለመግባት ደግሞ ከመንፈስ መወለድ አለበት መንፈስ የተባለ ነገር አለ ማለት ነው መንግስቱ መንፈሳዊ የሆኑ ሰዎችን ወይም መንፈስ የሆኑ ሰዎችን ነው የሚያስገባቸው ማለት ነው እነኚህ መንፈስ የሆኑ ሰዎች ምን አይነት መንፈስ ናቸው ሲባል ዳግመኛ የተወለዱ ከውሃና ከመንፈስ የተወለዱ ሰዎች ናቸው ስለዚህ ምንም እንኳን በስጋ ብትኖርም አሁን ምንድነው መተዳደሪያው መንፈስ የተባለው ዓለም አለ አንተን የሚቆጣጠር የሚገዛ አንተን ደግሞ ህይወትን የሚሰጥ ኃይል የሚያደርግልህ ካንተ ጋር አብሮ የሚወጣ የሚገባ ምንም እንኳን ሰው ማለት መንፈስ ነፍስና ስጋ ቢሆንም ወይም ደግሞ ስጋ ነፍስና መንፈስ ቢሆንም ማለት ይሄኛው ምንድነው ሰውየው እነተኛው ማንነቱ መንፈስ ነህ ሁለተኛው ደግሞ ምንድነው ነፍስ አለክ ነገር ግን በስጋው ውስጥ ኖራል እንግዲያው እነተኛው ማንነቱ ወደ እግዚአብሔር መንግስት ያስገባ ነገር ምንድነው ሲባል ከውስጥ የተወለደው ያ ሰውዬ ነው በመንፈሱ ዓለም ያለ ነው ያ የመንፈሱ ዓለም ደግሞ የሚተዳደረው በመንፈሳዊ ዓለም ባለው መንግስተ ሰማያት የሚባል ነው ማዋናው የመንፈሳዊ ምንጩ መንግስተ ሰማያት ነው ስለዚህ ያ የመንግስተ ሰማያት ምንጭ ሆኖ ተገልጦ በዚህ በእግዚአብሔር መንግስት ላይ የሚታይበት በምድር የሚንቀሳቀስበት ዛሬ ሰዎችን የምናስገባቸው ወደ እግዚአብሔር መንግስት ነው ወደ እግዚአብሔር መንግስት ስታስገባቸው ደግሞ የእግዚአብሔር መንግስት ያቅርቦቱን የሚያደርግላቸው ነገር አለ ስለዚህም ያ መንግስት ውስጥ ነው የህይወት ሲስተም ያለው ስለዚህ መጽሐፍ ቅዱሳችን ሲናገር ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አትደነቁ አለ ለምን አትደነቁ አለ ምክንያቱም የእግዚአብሔር መንግስት በዚህ ምድር ላይ እንደ ንፋስ ወደሚወደው ምን ይላል ይነፍሳል ንፋስ ወደሚወደው ይነፍሳል ድምጹን ትሰማለህ ነገር ግን ከወዴት እንደመጣ ወዴትም እንዲሄድ አታውቅም ከመንፈስ የተወለደ ሁሉ እንዲሁ ነው አለ ከወዴት እንደመጣ ወዴት እንደሚሄድ አታውቅም
يدغار اكزابير منغست اندالچ يدغار نو زينا تزانا سيبال اتدنك اكزابير منغست بود بلب قربالچ اكزابير منغست باف لا قربا اكزابير منغست بج لا قربا اكزابير منغست اكاباباچو لا نات اكزابير منغست بزي مدر لا يالچ سلازي ود منفساوي داغمنيا بمولد كمنفس بمونه بمولد ودزا بتمتا اكزابير منغست اگنيوال يا كمنفس مولد نو انغدي اكزابير منغست يميامتا انغدي اوس داغم كتولدك بوالا اكزابير منغست لتقم ودان تمتالچ ودزي منغست وسط كسد غبا دغمو يهوت منغده يقنا يهونا سلازيم مصحف قدوساتين سيناغر يغزابير منغس انغدي ومندنا سيبال مبلنا متط اند ايدلچ يناغرال يغزابير منغس بمنفس قدوس بهونه يهوت سيستم اندونه ميناغرال سلازيم زاري انغدي يمنملكتو نغر بينور بهوتاچو وسط عند وساني وسنو يغزابير منغس يتبالو نغر بهوتي وسط انغدي منالو سفرا الله ولا بهوتي وسط دغمو هايل الله ولا بهوتي وسط دغمو يمنغست سماات مگلچا نو ولا سلازيم منغست يتبالو نغر باللايف وسط تلكون مين ايسارالنا منغست يتبالو نغر يغباك منغست تل دغمو يمتاياچو نغروچ አሉ ከነሱም ውስጥ አንዱ ምንድነው ሚሊተሪ አለ ወታደር አለ መንግስ ምን አለ የጦር መሳሪያ አለ መንግስ ምን አለ እንዴ አለ እንደዛ አለ ብለ የምታምናቸው ፍትህ አለ ህግ አለ መተዳደሪያ ደንብ አለ እነኚህ ነገሮች ሁሉ ስታሰላቸው የመጀመሪያው የእግዚአብሔር መንግስት ብለ ስታውቅ አንተ ልታደርጋቸው የሚገባ ነገሮች አሉ በዛ መንግስት ውስጥ አሁን እግዚአብሔር አዘጋጅቷል እግዚአብሔር መንግስት በዚህ ምድር ላይ ኢየሱስ እንደተናገረው በዚህ ምድር ቀርባለች በእጃችሁ ላይ እናት በመካከላችሁ ላይ እናት እንዲናት ምናምን ይያለ ተናግሯል ስለዚህም የእግዚአብሔር መንግስት እዚህ ላይ አለ ማለት ነው እዚህ ላይ ካለ ደግሞ የእግዚአብሔር መንግስት ስራ አለው ማለት ነው ስራው ደግሞ ባንተ ይሰራል አምናለሁ በእውነት እነግራለሁ ዛሬ ቀን ብታምን የእግዚአብሔር መንግስት ዛሬ ይጃት ወጥቻለሁ ብለ ቀንን ሙሉ በሙሉ የእግዚአብሔር መንግስት ከኔ ጋር ይሰራል ብለ ምታምን ከሆነ እኔ አለሁት በከለላ ውስጥ ነው ጣላት እንደሚነካቸው ሰዎች አይደለም ወይም ደግሞ በሽታ እንደሚነካቸው ወይም ኪሳራ እንደሚነካቸው ወይም እንደዛ አይነት ሰዎች አይደለም ነገር ግን እኔ በከለላ ያለው ሰው ነኝ ልዩ ጥበቃ ያለኝ ሰው ነኝ ምክንያቱም የመንግስት ሰማያት ጥበቃ ነው እኔን የሚጠብቀኝ ብለ ምታምን ከሆነ ዛሬ ቀን አምናለሁ ዛሬ በዚህ ማለዳ ላይ አንተ ልዩ የሆነ መንፈስ ነክቶክ በመጥተርበት ቦታ ላይ ሁሉ ምንድነው አሸናፊነትን ተገናኝተ ወደምትቀጥለው የምዕራፍ የህይወት ሲስተም ታልፋለህ እነት ነግራለሁ እንደቀረበልህ ታካለህ የእግዚአብሔር መንግስት ዳግም ከተወለድክ በኋላ እግዚአብሔር ያቀረበልህ ትልቁ ስጦታ የእግዚአብሔር መንግስት እንደሆነ በዚህ ማትደሰት ከሆነ መንግስቱን ውስጥ ገብተ ማትዋኝ ከሆነ በመንግስቱ ውስጥ ያለው ማናቸውም ስጦታዎች ደስታዎች ኃይል ክብር ሞገስ የተለያየ የመንፈስ ቅዱስ ስጦታ የሆኑ ነገሮችን በሙሉ ምትከተል ከሆነ እኔ ነግራለሁ የእግዚአብሔር መንግስት ዛሬ ቀን በልብ ቀርባላለች ባፍ ላይም ናት በእጆችም ላይ ናት በመካከላችሁም ላይ ናት እንግዲያውስ የእግዚአብሔር መንግስት ተቀበሉ መንግስቱ ከኔ ጋር ነው በሉ አብሊቭ ዛሬ ቀን በኢየሱስ ስም መንግስቱ ሰርቷ ይባቻው አላ ስቴ ዩ ብለስ ጋድ ብለስ ዩ